ጓደኛ እንባ ቀደመኝ እኔማን አለው ስካለው ተስፋ ሰንቄ በወንዝ ባገሬ ያለው አገር ናፍቄ ሆነሽ መስከረም አስየው ብቅ በይና ቤሌማ እንበላ አስየው አስየው ናና ቤሌማ ብቅ በይና አስየው ሆነሽ ሙሽራ ይብቃን ስደቱ አስየው ስቃይ መከራ ዘማች ነኝ ቆራጥ እኔም ለሀገሬ ምስም አረንጓዴ ብቻ ቀኝ አርማሹ ለብለብ ከደጄ ልቤን አፍቆሻል ወዳጄ እኔስ ስካይስ ጨነቀኝ ሀገሬ መምጫሽ ናፍቀኝ ቀን እየሄደ ቀን መጣ ልቤም ከሀሳብ ሳይወጣ መጣው ታበሰውን ባዬ ሀገሬን ጥሯት አርማዬን መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ ትናንትም እንደ ጀንበር እያዩት ከአይን ርቃነ ኢትዮጵያ እንድትመጪ ስንት ቀን ይበቃል እኔማ ላይሽ በቶሎ ምኞት ነበረኝ ግን ባባው ናፈኩሽና በቀደመኝ እኔማ ናለው እስካለው ተስፋ ሰንቄ በወንዝ ባገሬ ያለው አገር ናፍቄ ወጥሽ በመዝረቅ አንቺ ዓለም ጀምበር አንዳርኪንና ጠላትሽ ይፈር የወረኩበት በልጅነቴ የያኔው መልክሽ ብቅ ሲል ፊቴ እየመለሰኝ ወደ ትናንቱ ናፍቆይ በብርቱ ትዛለኝ ጥንቱ አርማሽው ለብለብ ከደጄ ልቤን አፍቆሻል ወዳጄ እኔስ ስካይስ ጨነቀኝ ሀገሬ መምጫሽ ናፍቀኝ ሀገር ለክብሩ ሲጣራ ከፍ ያደረገው ባንዲራ ዘመን ስካይ ቀንጎሎ ባክሽ ኢትዮጵያ ነይ ቶሎ ብዙ ነሽ አንቺ ሀገሬ የሞላሽ ታምራት መጉረብሽ የተፈራ የነፃነት ቤት የአርበኞች የድል ችቦ ለትውልድ እንዳበራ መኖር ለሀገር ሲሆን ሞትም አያስፈራ እኔማ ላይሽ በቶሎ ምኞት ነበረኝ ግን ባባው ናፈኩሽና እንባ ቀደመኝ እኔማ ናለው እስካለው ተስፋ ሰንቄ በወንዝ ባገሬ ያለው አገር ናፍቄ አመት አውደ አመት እንድገመን ሲሉ ልጆች ከቀየው ችቦ እያበሩ መስቀል ፋሲካው ኢድን ቁጣጣሽ አውደ አመት አይሁን አንቺ ካልመጣሽ ዘመን አድሰሽ በፍቅር ቀለም ብቅ በኢትዮጵያ ሆኝና መስከረም ሆነሽ መስከረም አስየው ብቅ በይና ቤሌማ እንበላ አስየው አስየው ናና ቤሌማ ብቅ በይና አስየው ሆነሽ ሙሽራ ይብቃን ስደቱ አስየው ስቃይ መከራ ቤሌ ቤሌማ አስየው ናና ቤሌማ ዘሪያ በቀለው ታጭዷል መከራ የኢትዮጵያዊነት አሁን ነው ተራ አስየው አስየው ናና ቤሌማ ዘመን አድሰሽ በፍቅር ቀለም
ብቅ በኢትዮጵያ ሆነሽ መስከረም እኛ እስከ መንገድ ላይ ጠፍተን መቻወቅ ነው ብንሄድ ብንሄድ አንደርስም ገና ነው በመባረኪያችን ከመንገድ ላይ ዝለን አይ በቃም ወይ ዋሳል በዘርጉን ፋንታመን በዘርጉን ፋንታመን ነው ቢማታን ከአገሬ ድንበር ላይ የማልኔ ንቅንቅ ዘማች ነኝ ቆራጥ እኔም ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ቁራሽ እኔም ለህዮቴ ለሀገሬ ሲባል ቢጎላ ከላቴ ሰዋደ ውዲቷ እናቴ ዘማች ነኝ ቆራጥ እኔም ለሀገሬ አልሻም ማየት ተደፍራ ድንበሬ ቅዱስ በቃ ብዙ ነገሮችን ስሜትም ላይ ስለሆነ የደከምክም እንዳትሄድ ነው ያቋረጥኩ ሞቅ ያለ ጭብጨባ ግን እሺ አመሰግናለን የተመልካቾች ካርድ 1 2 3 እስከ ቁጥሩ ማልጠበቃችሁ እናመሰግናለን የዳኞች አስተያየት ቅድስ አስተያየት ከመስጠቴ በፊት ተነስቼ ከመቀመጫዬ ላጨብጨው አመሰግናለሁ ቅድስ ምን መሰላውን እንደዚህ አስተያየቶች ይሄ ሙያዊ የሆኑ ነገሮችን እንደዚህ ነው ማለት ካንተ እድሜም ጋር የሚሄድ ነገር ስላልሆነ መስጠቱ እኔ በግሌ አስፈላጊ ነው ብዬ አላስብም ግን በጣም የተገረምኩበትን ነገሮች ግን ልናገር መጀመሪያ ያው የአገራዊ ስሜቱ እንዳለ ይሆንና በአንተ እድሜ ስንት ነው 12 ዓመት በእንደዚህ በማይነር ቅኝት በስነ ስርዓቱ በትክክል ማይነር ቅኝት ውስጥ ገብቶ የሰራ እኔ በህይወቴ አላቅም ስሜት በዚህ እድሜ እንዴት እንደመጣም ራሱ ለማወቅ ሞክር በጣም ትንሽ በጣም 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 ነው እኔንም ስሜት ያደረገኝ እንደዚህ አይነት ነገር እንዴት ነው ሊመጣ የሚችለው ብዬም ሳስብ ምንም የመጣልኝ ነገር የለም የሆነ ውስጥ የሆነ መንፈስ ከሌለ በስተቀርና በጣም ነው የገረመኝ እጅግ በጣም ቆንጆ ነው በጣም እደግ አንተ ለኛም አስተማሪ ነህ ብዬ ነው ማስበው በጣም እናመሰግናለን እደግ ቆንጆ ነው አሜን እዚህ ሀገር ፍቅር ስሜት ከመጀመሪያው ከልጅነት ከዚህ ታነጸው ከቤተሰብም ሀገር ከመወደድም ሊሆን ይችላል እይ ቀጣይ ሆኖ ሀገርን መታገለግል ለሀገር የምትሰራ ልጅ ያድርግ እስካሁን አብረንም እየቆየ ነው በዚህ ጉዳይ ነው በጣም ደስ ብሎኛል መልካም ሁሉ እመኝልሃለሁ እድሜን በሙሉ አንተ ታምረኛ ነህ አንድ ጋር ቀደም እንዴት እንደምገልጸው ያለ ነበር ምን ለምን ስሜቱ ከየት መጣ ምናምን ያለ ሶፊ ግራ ገብቶት ነበር እንዴት እንደምገልጽ ቅዱስ አይ ቲንክ እንደገና ተወልደህ ይመስለኛል ድሮ ያዷ ዘማች ትመስለኛል አዷ ላይ ነጻ ያወጡት ውስጥ አንዱ እንደገና ተወልዶ ነው የሚመስለው ኢትዮጵያን ነጻ ካወጡት ውስጥ እዛ አይነት ስሜት ነው አንተ ውስጥ የሚታየው ሚገርም ነው በዚህ እድሜ ያንተ ስሜትና ያስከው ነገር ከድምጽ ጋር ከተቀናጀ ምን አይነት ሰው ልትሆን ምን አይነት ድምጻይ ወይም ምን አይነት ሙያተኛ ልትሆን እንደምትችል ስለሚያሳይ ውጤት እሺ የዛሬው ውጤት ሁሉም አረንጓዴ ብቻ ቀረ